አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ ተመልካቾቻችን እንኳን ለ1445ኛው የኢድ አልፈጥር በዓል በሰላም አደረሳችሁ እያለን ዛሬ ዞር ዞር እያለን አንዳንድ አዝናኝ ጥያቄዎችን ወደ እናንተ እናደርሳለን። የትም እንዳትሄዱ አብራችሁን ቆዩ። ሰላም አለይኩም። ወአለይኩም ሰላም። በመጀመሪያ እንኳን አደረሰሽ። እንኳን አብሮ አደረሰን። ሰላም አለይኩም። ወአለይኩም ሰላም። በመጀመሪያ እንኳን አደረሰሽ። እንኳን አብሮ አደረሰን። ሰላም አለይኩም። ወአለይኩም ሰላም ወራህመቱላህ። በመጀመሪያ እንኳን አደረሰሽ። እንኳን አብሮ አደረሰን። ሰላም አለይኩም። ወአለይኩም ሰላም። በመጀመሪያ እንኳን አደረሰዎት። እንኳን አብሮ አደረሰን። አሁን የምጠይቅሽን ጥያቄዎች ከመለሽ የ200 ብር ካርድ ተሸላሚ ትሆኛለሽ። ኦኬ። የመጀመሪያ ጥያቄ ጊንጥ ስንት አይን አለው? ጊንጥ ስንት አይን አለው? አራት ስምንት አይነት ነው። ሁለተኛ የጥያቄ ደግሞ የራሳቸው ልጅ ያልሆነ አጥብተው የሚያሳድጉ እንስሳ ምንድን ናቸው? የራሳቸው ልጅ ያልሆነ አላውቅም። ውሻን ታጠባለች። ውሻ ሌላ እንስሳ እኔንቻ እኔ ውሻ ነው ማቀው። እኛ ሰፈር ውሻ። አዎ ስለምታጠባ ለዛ አጥቶ የሚያሳድግ አላህ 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 ወይ የምታውቂው ነገር ምን ልበልሽ? ውሻ ውሻ ነው። ውሻ የራሷ ልጅ ያልሆነ የመጨረሻውና ቀላሉ ጥያቄ፣ ይሄ ቀላል ጥያቄ ነው። ምላሱን ማውጣት የማይችለው እንስሳስ ምንድነው? አራቆ። ወደ ሶስተኛ ጥያቄያችን ስናምራ ደግሞ አይጥ ያለ ምግብ ስንት ቀን መቆየት ትችላለች? ወይኔ አረቢ፣ አረ እንጃ፣ ወላሂ እንጃ። ለአምስት ቀን በትክክል አልመለሹም። ያለ ምግብ 15 ቀን ሱን والله አለ ምን ያላቀው መገመት ይቻላል። አይ አላቀው አይደለም። ሞክር። 3 ቀን ይበቃታል። አራተኛው ጥያቄ የጅብ የእድሜ ጣሪያ ተብሎ የሚታሰበው ጅብ እስከ ስንት ጊዜ ይቆያል ተብሎ ይታሰባል? እንጃ 10 አመት። አልበለሹ አላቅ። የወባት ነኝ። ስንት አይን አለው? የፈጣሪ ቁጣ እንጃ። የወባት ነኝ። ኧረ እንጃ እኔ አላቅም። የወባት ነኝ። ጥርሶች ስንት ናቸው ይላል? ወላሂ አለው አለ ወላሂ እንጃ። እሱም አላውቀውም። መገመትም ያሸልማል። ወላሂ አንድ ጥርስ። ቢራቢሮ ስንት አይኖች አሏት? ቢራቢሮ ሁለት። እሺ እንኳን አደረሳችሁ ማለት የምትፈልጊው ቤተሰብ ዘመድ አዝማድ ካለ በዚህ አጋጣሚ ድሉ ልስጥሽ። ለመላው ቤተሰቡና ለመላው ለሙስሊም ማህበረሰብ እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ። እኛም በጣም እናመሰግናለን። አንቺንም እንኳን አደረሰሽን። እንኳን አብሮ አደረሰ። እንኳን አደረሳችሁ ማለት የምትፈልጊው ማስተላለፍ የምትፈልጊው መልእክት ካለ? በመጀመሪያ ለባለቤት እንኳን አደረሰ ላለው፣ ሁለተኛ ለሁሉም ለቤተሰቦቼ፣ በቃ አንቺንም እንኳን አደረሰሽ። እንኳን አብሮ አደረሰ። እንኳን አደረሳችሁ ማለት የምትፈልግ ከሆነ የምታስተላልፈው መልእክት ካለ ግን እድሉ ልስጥ። ለሙስሊም ህብረተሰብ በሙሉ እንኳን አደረሳችሁ ለኢድ አልፈጥር በዓል። እኛም አንተን እንኳን አደረሰህ እንላለን። ከልብ እናመሰግናለን። እንኳን አደረሰው ማለት የሚፈልጉትን ዘመድ አዝማድ ቤተሰብ ካለ በዚህ አጋጣሚ እድሉ ልስጡት። ያው ዘመድ አዝማድ ሙሉ ሙስሊም በሙሉ እንኳን አደረሰው ነው። እኛም እርሶን እንኳን አደረሰው እንላለን። እናመሰግናለን። እሺ፣ ሰላም አለይኩም። እሺ፣ በዚህ አጋጣሚ እንኳን አደረሳችሁ ማለት የምትፈልጉ ሰው ካለ? ለመላው እስልምና እምነት ተከታዮች እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ።
አንቺንም እንኳን አደረሰ። እንኳን አብሮ አደረሰ። እንግዲህ ተመልካቾቻችን ጥያቄዎቹ በጣም ከባድና አዝናኝ እንደነበሩ ተስፋ እናደርጋለን። እናንተም በእያላችሁበት ጥያቄውን እየሞከራችሁ እንደሆነና እየተዝናናችሁ እንደሆነ ባለሙሉ ተስፋ ነን። ከቀሪ የቢላል ቲቪ ፕሮግራሞች ጋር ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።